ጤና ይስጥልን ውድ የአመር ሚዲያ ቤተሰቦቻችን፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እንላለን። ይህ ሳምንታዊ ቅንጭብጭብ ዜና የምናቀርብበት መርሃ ግብራችን ነው። እንደተለመደው እንግዲህ ከተለያዩ ቦታዎች ያገኘናቸውን ዜናዎች ወደ እናንተ መራርጠን ይዘን መጥተናል። እስከ መርሃ ግብራችን መጨረሻ ድረስ አብራችሁ እንድትሆኑ እንጠይቃለን። ወደ መጀመሪያው ዜና እናልፋለን። በአዲስ አበባ ክፍቱን በተተወ ጉድጓድ ውስጥ ዋና ለመዋኘት የገባ ወጣት ህይወቱ አለፈ። በአዲስ አበባ ከተማ ሐምሌ 30 ቀን 2015 ዓ.ም ከቀኑ 9:48 ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ገላንኩራ እየተባለ በሚጠራው አካባቢ ክፍቱን በተተወና ውሃ ባቆረ ጉድጓድ ውስጥ ዋና ለመዋኘት የገባ ወጣት ህይወቱ አልፎ መገኘቱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳትና አደጋ ስጋት አመራር ኮሚሽን ጠላቂ ዋናተኞች እድሜው 18 ዓመት የሆነውን ወጣት አስከሬን አውጥተው ለፖሊስ ማስረከባቸው የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በአዲስ አበባ ተቆፍረው ክፍቱን በሚተውና ውሃ ባቆሩ ጉድጓዶች ውስጥ ዋና ለመዋኘት እየገቡ ህይወታቸውን የሚያጡ ታዳጊዎችና ወጣቶች እየተበራከቱ ይገኛል። እነዚህ ለአደጋ ምክንያት እየሆኑ ያሉ ጉድጓዶችን የአካባቢው አስተዳደርና የሚመለከታቸው ተቋማት ጉድጓዶቹን በመድፈን አደጋን አስቀድመው እንዲከላከሉ ኮሚሽን መስሪያ ቤቱ አሳስቧል። አሜሪካዊቷ ግለሰብ ከፍተኛ ድምጽ በማሰማት በዓለም ጩኸታማ ሴት በሚል ስሟ ሰፈረ። አንዲት አሜሪካዊት ሴት በቅርቡ 107.3 ዲሲብል የተለካ ጩኸት በማሰማቷ በዓለም ላይ ከፍተኛውን ጩኸት በማስመዝገብ አዲስ ክብረ ወሰን አስመዝግባለች። በ2009 በጣሊያን ኤሊሳ ካግኒኒ የተባለች ግለሰብ 107 ዲሲብል ድምፅ በማሰማት ስትመራ የነበረ ሲሆን በወቅቱ ከፍተኛ ድምፅ በማሰማት በጊነስ ሪከርድስ ላይ ተመዝግቦ አስደናቂ ስኬት የሚል አድናቆት ተችሮት ነበር። አሁን ላይ ግን የእሷ ታሪክ ሆኗል። ኪምበርሊ ወይም ኪሙኮላ ዊንተር በመባል የምትታወቀው የሜሪላንድ ነዋሪ የሆነች ወጣት አብልጦ የመጮህ ጥበብን የተካነች ነች። ኪሙኮላ ታሪካዊውን ክብረ ወሰን ከመስበሯ በፊት ቁርስ በመብላት ቡናና ቢራ ጠጥታ ሰውነቷን ለጩኸት አዘጋጅታለች። ለ14 ዓመታት ተይዞ የቆየው ክብረ ወሰን በመስበር ረገድ ትልቅ ሚና የተጫወተላት ይመስላል። ቢራው ማለት ነው። ኪምበርሊ ከልጅነቱ አንስቶ የመጮህ ጩኸት ስጦታ እንዳላት ለጊነስ ሪከርድስ ተናግራለች። እናም ከዚያን ጊዜ ጀምሮ ቤተሰቡን በከፍተኛ ድምፅ እያሸበረች ነበር። ቤተሰቦቼ ለዓመታት ተላምደውታል፣ ነገር ግን አንዳንድ ጊዜ ቀስ እንድል ይነግሩኛልም ትላለች። የሚገርመው የኪምበርሊ ታናሽ እህት ራሷ ተስፋ የተጣለባት ምናልባትም ክብረ ወሰን እንደምትሰብር የምትጠበቅ ሲሆን ከቤተሰቡ ክብረ ወሰን እንዳይወጣ ልታደርግ ትችላለችም ተብሏል ብሏል። ኪሙኮላ ከስኬታማ ሙከሯ በፊት ለሳምንታት ያህል የተለያዩ ምግቦችና መጠጦችን ስትወስድም ነበር። ቅመም የበዛባቸው ምግቦች፣ ሶዳና አልኮል ተአምራትን ያደርጋሉ፣ ነገር ግን የዓለም ሪከርድ ባለቤት እንደሆን ውሃ አግዞኛል ብላለች። እንግዲህ አርግልሽ እንላለን እኛስ። በየቀኑ በአማካኝ 30 አዳዲስ የአእምሮ ጤና ታካሚዎች እንደሚመጡ የአማኑኤል አእምሮ ስፔሻላይዝድ ሆስፒታል አስታወቀ። ጉድ ነው መቼም፣ የኑሮ ውድነቱ ሁላችንም ሳያሳብደን ይቀራል። የአማኑኤል አእምሮ ስፔሻላይዝድ ሆስፒታል በ2015 በጀት ዓመት በ12 ወራት ውስጥ ከ128,000 በላይ ታካሚዎችን በተመላላሽ አገልግሎትን እንዲያገኙ ማድረጉን አስታውቋል። በኢትዮጵያ ግንባር ቀደም የሆነውና ለአእምሮ ህሙማን የህክምና አገልግሎት እየሰጠ የሚገኘው የአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከተመሰረተበት ከ1930 ዓ.ም ጀምሮ በተኝቶ በተመላላሽ፣ በድንገተኛ፣ በጭንቅላት ምርመራ፣ በኤሌክትሪክ ንዝረት ህክምና እየሰጠ መሆኑን የሆስፒታሉ ሜዲካል ዳይሬክተር ዶክተር ክብሮም ኃይሌ ተናግረዋል። በሆስፒታሉ በቀን 30 አዳዲስ የአእምሮ ጤና ታካሚዎች የሚመጡ ሲሆን በተመላላሽ በየዕለቱ እያስተናገደ የሚገኘው ግን ከ500 እንደሚበልጥም ተገልጿል። ሆስፒታሉ በ12 ወራት አስተኝቶ ታካሚዎች ከ1800 በቁጥር ለማድረስ አቅዶ 1720 ለሚሆኑ ሰዎች በአስተኝቶ ህክምና እንዲታከሙ የተደረገ ሲሆን አፈጻጸሙም 95.5% በላይ መሆኑ እንደሚያሳይ ተናግረዋል። በኬፕ ታውን የታክሲ አድማ ከፍተኛ ትርምስና ውከት አስነሳ። የደቡብ አፍሪካ መንግስት ያወጣውን አዲስ ህግ ተቃውሞ በኋላ ቀልብሶታል።
በደቡብ አፍሪካ ዌስተርን ኬፕ ግዛት በኬፕ ታውን ከተማ የታክሲ አገልግሎት መቆም ዜጎችን ለሞት የሚዳርግ ውከት ያስከተለ ሲሆን የታክሲዎችን አድማ ለማስቆም ህጋዊ እርምጃ እየወሰደ መሆኑን የግዛቱ አስተዳደርም አስታውቋል። የሥራ ማቆም አድማው ባለፈው ሳምንት ሐሙስ ከጀመረ በኋላ ቢያንስ 3 ሰዎች ህይወት ማለፉ ተሰምቷል። አንዳንድ የኬፕ ታውን መንገዶች የተዘጉ ሲሆን በከተማዋ ወደ አውሮፕላን ማረፊያ የሚያደርሱ መንገዶች ተዘግተዋል። በከተማዋ አዲስ የመተዳደሪያ ደንብ መውጣቱ ለአድማው ምክንያት ሆኗልም ተብሏል። ከመጠን በላይ የሚጭኑ ታክሲዎችን የመውረስ ስልጣን ለመንግስት የሚሰጥ መሆኑን በደቡብ አፍሪካ ብሔራዊ የታክሲ ምክር ቤትም አስታውቋል። በተፈጠረው አድማ የማዘጋጃ ቤት አውቶቡሶች የተቃጠሉ ሲሆን የመንግስት ንብረት በጥቃቱ ኢላማ መደረጉ የደቡብ አፍሪካ ራዲዮ ጃካራንዳ ኤፍኤም ዘግቧል። በመዲናዋ በሞተር ብስክሌቶች ላይ ተጥሎ የነበረው እገዳ ተራዘመ። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በሞተር ብስክሌት አሽከርካሪዎች ላይ ጥሎት የነበረውን እግድ ላልተወሰነ ጊዜ ማራዘሙን አስታውቋል። ቢሮው ሐምሌ 27 2015 ባወጣው መመሪያ እስከ ነሐሴ 3 2015 ዓ.ም የሞተር ብስክሌቶች በከተማ ማሽከርከር እንደማይቻል መግለጹን አስታውሶ እገዳው ማብቂያ ጊዜ መሆኑን ተከትሎ መመሪያው ላልተወሰነ ጊዜ መራዘሙን አስታውቋል። ክልከላው የጸጥታና የትራፊክ ቁጥጥር የሚሰሩ አካላትን የማያካትት ሲሆን የሞተር ብስክሌት ባለንብረቶችም ሆኑ አሽከርካሪዎች እግዱ እስኪነሳ በትዕግስት እንዲጠብቁ ማሳሰቡን ከቢሮ ያገኘነው መረጃ አመላክቷል። ተዋናይ አብነት ዳግም ከዚህ ዓለም በሞት ተለየ። በበርካታ ቲያትሮች፣ ፊልሞችና ድራማዎች ላይ በተዋናይነት በመሳተፍ እውቅናን ያተረፈው አብነት ዳግም ከዚህ ዓለም በሞት ተለይቷል። ተዋናዩ በከባድ የስኳር በሽታ ታሞ የቆየ ሲሆን ባሳለፍነው ሳምንት ህመሙ በርትቶበት ወደ ጤና ጣቢያ ቢሄድም ህይወቱን ማዳን ሳይቻል መቅረቱ ለህልፈት ዳርጎታል። አብነት ዳግም፣ አልሎ አባ ነጋ፣ የቼዝ ዓለም፣ ዳኛው፣ እስረኛው ንጉስ፣ ነቅ ቲያትሮች ላይ ተውኗል። አያስቅም፣ እንደ ድል፣ ላምባዲና፣ ሰበበኛ፣ ባንቺ የመጣ፣ ቁልፉን ስጭኝ፣ የነገርኩሽ ለት፣ ፍቅር እስከ መቃብር፣ አትሸኟትም ወይ ፊልሞች ላይም ተውኗል። ስንቅ በርካታ ክፍሎች ላይ መለከት ድራማ፣ ትርታ ለወደዱት የተሳተፈባቸው የቴሌቪዥን ድራማዎች ናቸው። ተወዳጁ ቅብብሎች ድራማ ደራሲም ጭምር ነው። አብነት ዳግም ነፍስ ይማር፣ ለቤተሰብና ለወዳጅ ዘመዶቹም መጽናናትን ይስጥ ይላል ሐመር ሚዲያ። ወደ እስራኤል እንግባ ደግሞ አሁን። የእስራኤል ሬስቶራንት ደንበኛን ለመሳብ በሚል የቸኮሌት አይስክሬምን በመጸዳጃ ሳህን ማቅረቡ አነጋጋሪ አድርጎታል። በእስራኤል ሆሎን በሚገኘው ታዋቂ ጎርዶስ ምግብ ቤት በቅርቡ ጣፋጭ ምግብን የሚያቀርብበት መንገድ የበርካቶችን ትኩረት እያገኘ መጥቷል። ሬስቶራንቱ ትኩረት ለመሳብ በሚል በቸኮሌት አይስክሬም የተሞላ በአዲስ የመጸዳጃ ጎድጓዳ ሳህን እያቀረበም ይገኛል። የቸኮሌት አይስክሬምን ምን ያህል እንደምትወዱ ግድ የለኝም። ጎርዴስ ሬስቶራንት ውስጥ ግን ያለው አቀራረብ በተመለከተ በመጀመሪያ ሙከራዬ መጽሐፌን ሳልገልጽ ማለፍ አልፈልግም ሲል አንድ ደንበኛ ተናግሯል። ለጣፋጭ ምግብ ሬስቶራንቱ ሶስተኛው ቤት የሚል ስያሜ ሰጥቶታል። በአይሁድ ሃይማኖት ሶስተኛው ቤት ወይም ሶስተኛው ቤተ መቅደስ በኢየሩሳሌም ዳግም የተገነባ ቤተ መቅደስን የሚያመላክት በጣም አስፈላጊ ጽንሰ ሀሳብ ነው። በዚህ ጉዳይ ላይ ማሾፍ ለብዙ ሰዎች ጥሩ አይደለም። እናም በርካቶች የተቃውሞ አስተያየትና ቅሬታቸውን ገልጸዋል። ከ50 በመቶ በላይ የሚሆነውን የአገሪቱን ሕዝብ ለሚወክለው እምነት አክብሮት ማጣት ሲል አንድ ተጠቃሚ ከተመገበ በኋላም ገልጿል። ጣፋጭ ምግቡን ማቅረብ ቢቀጥል እንኳን ስያሜውን እንዲቀይርም ጠይቋል። በትንሽ የመጸዳጃ ጎድጓዳ ሳህን ውስጥ አይስክሬም ማቅረብ አዲስ ጉዳይ ባይሆንም በትልቅ የመጸዳጃ ሳህን በማቅረብ ግን ጎርዶስ የመጀመሪያው ምግብ ቤት ነው ተብሏል። ወደ ድሬዳዋ ስናልፍ አንድ ሌባ እናገኛለን። በድሬዳዋ ሊሰርቅ የሰው ቤት ገብቶ ሶፋ ላይ ቁጭ ብሎ ውስኪ ሲጠጣ የተገኘው ወንጀለኛ በእስራት መቀጣቱን ፖሊስ አስታውቋል። ተከሳሽ እንደሻው ታደሰ ነዋሪነቱ በድሬዳዋ ከተማ ሲሆን የማይገባውን ብልጽግና ለራሱ ለማግኘት በማሰብ ሐምሌ 9 ቀን 2015 ከቀኑ 8 ሰዓት ገደማ በድሬዳዋ ከተማ ቀበሌ 2 ልዩ ቦታው ጎሮ 32 መንገድ ከሚገኘው የግል ተበዳይ መኖሪያ ቤት በር ሰብሮ በመግባት ነበር አስገራሚ የሆነውን ተግባር የፈጸመው። ተከሳሽ እንዳሻው ታደሰ የግል ተበዳዮችን ቤት በር ሰብሮ ከገባ በኋላ ጠረጴዛ ላይ ታብሌት ስልክ ተቀምጦ ይመለከታል። እሱን ይዞ ለመውጣት ያስብና ቀና ሲል ውስኪ ብፌ ውስጥ ያያል። ልቡ ሸፈተ።
ቆይ በዚህ ውስኪ ለምን ትንሽ ዘና ልልም ይልና ብርጭቆውን አቅርቦ ሶፋ ላይ ፈልሰስ ብሎ ተቀምጦ ልክ እንደ ራሱ ቤት እየተዝናና እያለ ነበር ከተወሰነ ሰዓት በኋላ የግል ተበዳዮች ወደ ቤታቸው መምጣታቸውን የሰማው። ጠረጴዛ ላይ የነበረውን የዋጋ ግምቱ 12 ሺህ ብር የሚያወጣ ታብሌት ስልክ ብድግ አድርጎ በድንጋጤ ሽንት ቤት ገብቶ ይደበቃል። የግል ተበዳዮችም ወደ ቤታቸው ሲገቡ ውስኪውንና ብርጭቆ ጠረጴዛ ላይ ይመለከታሉ። ታዲያ በዚህ ሰዓት ማን ነው እዚህ ቤት የገባው ብለው በድንጋጤ ቤታቸውን ሲፈትሹ ተከሳሹ ግለሰብ ከነሰረቀው ንብረት ሽንት ቤት ውስጥ እጅ ከፍንጅ በመያዝ ወደ ፖሊስ ጣቢያ ይደወላል። በዚህ መሰረት ፖሊስ በአካባቢው ደርሶ በቁጥጥር ስር ከዋለው በኋላ ወደ ጣቢያ ይወስደዋል። ለፈጸመው ከባድ የስርቆት ወንጀልም በአቃቤ ሕግ ክስ ይመሰረትበታል። በፖሊስ ተጣርቶ በአቃቤ ሕግ የተመሰረተበትን የክስ መዝገብ ሲመለከት የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ሐምሌ 21 ቀን 2015 ዓ.ም በዋለው ችሎት ተከሳሽ እንደሻው ታደሰን ጥፋተኛ ሆኖ ስላገኘው በሶስት ዓመት ከሶስት ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ውስኪ ያዘናጋው ተከሳሽ እንደሻው ታደሰ እንዳሻው መሆን ሳይችል ወደ ማረሚያ ወርዷል ሲል የድሬዳዋ ፖሊስ ዘግቧል። ይገርማል። የአንድ ዓመት ህጻን ልጅ ሰርቃ በገንዘብ ለመደራደር የሞከረችው የቤት ሰራተኛ በእስራት ተቀጣች ይለናል ደግሞ ሌላኛው። በሸገር ከተማ አስተዳደር መልካኖኖ ክፍለ ከተማ ህጻን በማገት ከፍተኛ ብር ሲጠይቁ የነበሩ ለግለሰቦች በእስራት መቀጣታቸውን የመልካኖኖ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍል ዋና ኃላፊ ኢንስፔክተር ብርሃኔ ወየሳ ተናግረዋል። አንደኛ ተከሳሽ ውርጌ በቀል የተባለች ግለሰብ በአንድ መኖሪያ ቤት ሰራተኝነት ስትሰራ የአንድ ዓመት ከስድስት ወር እድሜ ያላትን ልጅ ለመጠበቅ ከተቀጠረችበት ቤት ልጅ ሰርቃ በገንዘብ ለመደራደር መሞከሯ ተገልጿል። ግለሰቧ በተቀጠረች በሁለተኛው ዕለት ከቀኑ ስድስት ሰዓት ላይ አቡሽ ከተባለ ግብረ አበሯ ጋር በመሆን ልጅ ሰርቃ በመውሰድ ለተባባሪው አስረክባለች። ልጅቷን መታገቷንና ገንዘብ ከፍለው ልጃቸውን መውሰድ እንደሚችሉ በማለት የህፃኗን ቤተሰቦች ያስፈራራሉ። ወላጆች ጉዳዩን ወዲያውኑ ወደ መልካኖኑ ፖሊስ በመሄድ ያመለክታሉ። ፖሊስም ባደረገው ክትትል ተከሳሽ ውርጌ በቀለ በቁጥጥር ስር ማዋል ተችሏል። ግለሰቧ በቁጥጥር ስር ከዋለች በኋላ ህፃኗን ያገቱበትን ቦታ ለፖሊስ በመጠቆም ህፃኗን ማግኘትም ተችሏል። በተጨማሪ ተከሳሿ ከተቀጠረችበት መኖሪያ ቤት የተለያዩ ጌጣጌጥ፣ አልባሳትና የሞባይል ስልክ ግምቱ ከ36,000 ብር በላይ የሚያወጣ ንብረት መስረቋ ተረጋግጧል። በአዲስ አበባ ኤርፖርት ከ247 ሚሊዮን ብር በላይ ግምታዊ ዋጋ ያለው ኮኬይን ተያዘ። በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽህፈት ቤት 29.2 ኪሎ ግራም የሚመዝንና 247.2 ሚሊዮን ብር ግምታዊ ዋጋ ያለው ኮኬይን የተባለ አደንዛዥ ዕፅ በቁጥጥር ስር መዋሉ ተገለጸ። መነሻውም ብራዚል ባደረገ አውሮፕላን ተጭኖ አዲስ አበባ ኤርፖርት የደረሰው ይህ የአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽህፈት ቤት ሰራተኞች ባደረጉት ጥብቅ ፍተሻ ሊያዝ መቻሉን የጉምሩክ ኮሚሽን አስታውቋል። ከአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽህፈት ቤት ሰራተኞች በተጨማሪ የኢትዮጵያ ሲቪል አቪዬሽን መምሪያ፣ የኢትዮጵያ አየር መንገድ ሰራተኞች፣ የፌዴራል ፖሊስ አመራሮች አደንዛዥ ዕፁ እንዲያዝ ከፍተኛ ጥረት ማድረጋቸው ተገልጿል። ለራሳችን ኑሮ አደንዝዞናል እንኳን የተጨምሮብን። ሩሲያ በ50 ዓመታት ውስጥ ለመጀመሪያ ጊዜ ጉዞ ወደ ጨረቃ ማድረግ ጀመረች ይለናል ሌላኛው ዜናችን። ሩሲያ ከህንድ ጋር በህዋ ውድድር ውስጥ መግባቷን ተከትሎ ለ50 ዓመታት ከተጠጋ ጊዜ በኋላ የመጀመሪያውን ተልኳን ጀምራለች። ሩሲያ ከ1976 ወዲህ የሶቪየት ህብረት አካል ከነበረችበት ጊዜ አንስቶ የመጀመሪያዋ ሲሆን ከአውሮፓ የጠፈር ኤጀንሲ እርዳታ ሳያስፈልጋት የተካሄደ ጉዞ ነው። ባለ አራት እግር ወደ ጨረቃ የተላከው መሳሪያ በግምት 800 ኪሎ ግራም ይመዝናል። እናም በአምስት ቀናት ውስጥ የጨረቃ ምህዋር ላይ ሊደርስ ይችላልም ተብሎ ይጠበቃል። ከዚያም በጨረቃ ደቡብ ምሰሷ አካባቢ ከማረፏ በፊት ትክክለኛውን ቦታ ለመምረጥ ከ3-7 ቀናት ውስጥ ያሳልፋል። የህንድ የጨረቃ ጉዞ በተመሳሳይ ከሩሲያ ተልዕኮ ጋር እኩል በጨረቃ ላይ ያርፋል ተብሎም ይጠበቃል። እስካሁን በጨረቃ ላይ በተሳካ ሁኔታ መጓዝና ማረፍ የቻሉ ሶስት ሀገራት ሲሆኑ ሶቪየት ህብረት፣ አሜሪካና ቻይና ናቸው።
ውድ የአመር ሚዲያ ቤተሰቦቻችን ለዛሬ ያዝናቸው ቅንጭብጭብ ዜናዎች እነዚህን ይመስሉ ነበረ። ከኛ ጋር ስለነበራችሁ ቻናላችንን ላይክ፣ ሰብስክራይብ እና ሼር ስለምታደርጉ እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ አጫጭር ዜናዎች እንጠብቃችኋለን። እስከ ሳምንት ሳምንቱ የሰላም ይሁንልን። ቻው።